የኢትዮጵያ የ5000 ዓመት ታሪክ ከኖህ እስከ ኢህአዴግ መጽሐፍ 1 በፍሰሀ ያዜ ካሳ 2003 ዓመተ ምህረት አዲስ አበባ የመጽሐፍ መቅረጽ ድምጽ በአብነት ሀብቴ ምዕራፍ 20 የንጉሥ ታንታሙን ዘመነ መንግሥት ከ665 እስከ 661 ከክርስቶስ ልደት በፊት ንጉሥ ታንታሙን የቲሃርቃ የልጅ ልጅ ነው። ማለትም የሴት ልጁ ልጅ ታንታሙን ልክ እንደ አባቱ የተለያዩ መጠሪያ ስሞች ነበሩት። አሜን ሚሬት ኖት፣ ኑአት ሜይሞን፣ ሜይ አሞን፣ ታንታሙን ይሉታል። እኛም ተብሎ በመጨረሻ በጸደቀው ስሙ ታንታሙን በሚለው እየጠራን በአራት ዓመት አጭር የግዛት ዘመኑ የፈጸማቸውን ታሪኮች እናያለን። በጀበል ባርካ እነ ሙሴ ማሪዮት፣ ሙሴ ሩዥ፣ ሙሴ ሌፒዮኒስ ካገኙትና ከተረጎሙት የአምስት የኢትዮጵያ ነገሥታት ሐውልቶች ውስጥ አንዱ የዚሁ የንጉሥ ታንታሙን ሐውልት ነው። ዜና መዋሉም ጨምሮ ብዙ የተጻፈለት ይህ የኢትዮጵያ ንጉሥ የተገኘለት ሐውልቱ የህል ሐውልት የሚል ስያሜ አለው። የሐውልቱ ርዝመት 1 ሜትር ከ32፣ ስፋቱ 72 ሴንቲሜትር ሆኖ ጽሑፍ የሰፈረባቸው መስመሮች ላይ የፀሐይ ልጅ፣ የአሞን ልጅ፣ ዘላለም የሚኖረው የሁለቱ አገሮች ኢትዮጵያና የግብጽ ንጉሥ የሚለው የተለመደ መግቢያ ይታትቷል። ከዚህ ቀጥሎ በህልሜ አንድ እባብ በቀኝ አንድ እባብ በግራ በኩል ሲወጣ አየው። ይህንን ተርጉምልኝ እንዳለና በማግኘቱ በርካታ ህልም ፈቺዎችና አዋቂዎች ተጠርተው እንደተረጎሙለት እነርሱም ሁለቱ ባቦች ደቡብ ኢትዮጵያንና ሰሜናዊ ግብጽን ወደፊት እንደምትገዛ የሚያሳይ ምልክት ነው ብለውታል። ባሉትም ጊዜ በህልም አፈታታቸው ተደስቶ ለተጠሩት ካህናትና አዋቂ መኳንንቶች ግብር አብልቶ ለአምላኩ ለአሞን መስዋዕቱን ያቀረበበት ታሪክም ይጠቀሳል። ታንታሙን ከመንገሱ በፊት ቲያርቃ በነበረበትና በሞተበት ዘመንም ጭምር ስልጣንና ግዛት ሲከፋፈል የቆየ የነጋሲ ዘር ነው። በናፓታ ከነገሰ በኋላም ከህልሙ ትርጓሜ በኋላ ጉዞውን ወደ ኤልፋንቲን ቀጥሎም ወደ ቴባ አድርጓል። እነዚህ አገሮች ደግሞ ለብዙ ጊዜ የኢትዮጵያ ንግስታትና የአምላካቸው የአሞን ይዞታ ስለሆኑ ታንታሙን ቴብ እስከደረሰ ድረስ የሚዋጋቸውም የሚቃወማቸውንም አላገኝም። ይልቁንም በየመንገዱ በሰላም ግባ፣ ለግብጽ ህይወት ስጥ፣ የወደቁትን ቤተ መቅደሶች አንሳ፣ ሐውልቶችንና ምስሎችን አቅና፣ ለአምልኮቱ ወይም ለአማልክቱ መስዋዕታቸውን አቅርብ፣ ስለታቸውን ስጥ፣ በዓላቸው ይከበሩ ዘንድ ካህናቶችን በቤተ መቅደሳቸው አሰማራ እንዳሉት ተጽፏል። ታንታሙን ከቴብ ተነስቶ መንፊስ ሲደርስ ግን በአሶር መንግስት ስልጣን ስር የነገሱት 25 የሚሆኑት የሰሜናዊ ግብጽ ንግስታት ከነዋሪው ከአሶር ወታደሮች ጋር ሆነው ተዋጉት። ነገር ግን በብዙ መስዋዕትነት ድል አድርጓቸው ሸሽቶ ስለሄደና ስለተደበቁ ክትትሉንም ትቶ ወደ መንፊስ ተመለሰ። በመንፊስም ሳለም ሸሽተው የመሸጉት ነገስታቶች በአንድ መስፍን እየተመሩ መጥተው ምህረትን ለመኑት። በፊቱም ሆነው የህይወት መንፈስ ስጠን፣ አንተን የካደ ህይወት የለውምና በንግስናህ ቀን እንደ ተናገርኸው የበታችህ እንሆናለን አሉት። ንጉሥ ታንታሙን ጥያቄያቸውን በደስታ ተቀብሎ ግብዣ አደረገላቸው። የአሶሩ ንጉሥ ያልነው አሱርባኒፓል ከነነዌ በግብጽ ላይ ሾሞ በንግሥትነት ማዕረግ የላከው ኒካው ግን
አልገዛም ብሎ ታንታሙንን ስለተዋጋው ታንታሙን ሰራዊቱን አሸንፎ ኒካውን ማርኮ ገደለው። ኒካው ከመተ በኋላ ልጁ ፕሳሜቲክ ከመንፊስ ሸሽቶ ወደ ነነዌ ሄዶ ከአሶሮ ንጉስ ከሱፐር ባኒፓል ጋር ተገናኝቶ የሆነውን ሁሉ ተረከለት። ኃይለኛው አርሱፓናታል ይህን ሲሰማ ተናዶ ራሱ ጦሩን እየመራ ወደ ግብጽ መጣ። በዚያን ጊዜ ታንታሙን ቀደም ብሎ ምርኮውን ሁሉ ሰብስቦ ወደ ቴብ ተመልሶ ነበርና ከአሱርፓናታል ጋር አልተገናኙም ነበር። እናም ሳያስበው ቴብ ላይ ስለደረሰበት ቴብን ለቆ ወደ ናፋታ መጣ። ታንታሙን ከነሰራዊቱ የለቀቀውንና ስመጥር የሆነችውን የቴብ ከተማ የአሞንን ቤተ መቅደስና የሚያምረውን ቤተ መንግስት ሁሉ የአሶር ወታደሮች ክፉኛ በዘበዙት። ከቤተ መንግስትና ከቤተ መቅደስ የተገኘው ማናቸውም ዕቃ፣ ወርቅ፣ ብር፣ ልብስ፣ መሳሪያ እየተዘረፈ ከአውልቱ ጋር ወደ ነነዌ የተጓዘ። በዚያን ዘመን ማለትም ከክርስቶስ ልደት በፊት ከ600ኛው አጋማሽ ዓመታት ማለት ነው ቴብ ላይ የደረሰው እልቂትና ዘረፋ እስከ ብዙ ዘመን ድረስ እንዳንታንሰራራ አድርጓት ነበር። የሚገርመው ይህ ከመሆኑ ከ50 ዓመት በፊት በእስራኤል የተነሳው ናሆም የተባለው ነቢይ በዘመኑ በሷ በነነዌ ከተማ ወደ ፊት የሚደርስባትን ውድቀት ሲገልጽ በአሁኑ ሰዓት በቴብ የደረሰውንም አንስቶ እንዲህ ብሎ ነበር። እነሆ እኔ ባንቺ በነነዌ ላይ ነኝ ይላል እግዚአብሔር የሰራዊት ጌታ። ልብስሽንም በፊትሽ እገልጣለሁ፣ ለአዛብም ራቁትሽን አሳያለሁ፣ ለመንግስትም ነውርሽን የሚያሳይሽ ሁሉ ከአንቺ እየሸሸ ነነዌ ተፈታች ይላል። አንቺ ከነአሞን ከተማ ትበልጫለሽን? በፈሳሾች መካከል ከተቀመጠችው ውሃም በዙሪያዋ ነበራት፣ ቅጥሯም በባህር ውስጥ ነበር። ኩሽና፣ ምስር፣ ኢትዮጵያና ግብጽ የማይቆጠሩ ኃይሏን ነበሩ። ፉጥ ወይም ግብጽ የማይቆጠሩ ሊቢያም የሚረሹሽ ነበሩ። ነገር ግን እርሷ ተጋዘች፣ ምርኮም ተማረከች። ሕፃኗን በመንገዱ ሁሉ ራስ ተፈጠፈጡ፣ በጌቶቿ ላይ ዕጣ ተጣጣሉ፣ ታላላቆቿም ሁሉ በሰንሰለት ታሰሩ። ትንቢተ ናሆም ምዕራፍ 3 ከቁጥር 5 እስከ 10። ነቢዩ ናሆም እንዳለው የአሞን ቤተ መቅደስ ያለባት ይህች የቴብ ከተማ ከቀድሞ ጀምሮ ኃያላኑ ፈርዖኖች በልዩ ልዩ ሐውልት ያስጌጧት ታላቅ ከተማ የማትፈርስ ትመስል ነበር። ነገር ግን ፊተኛው ኋለኛው ፊት እንደሚሆን ሁሉ የደመቀ ከተማ ፈርሶ የደበዘዘ የበለጠ እንደሚወድቅ ይታወቃልና ቴብን ይህ መሰሉ ውድቀት ሲገጥማት ነቢዩ ናሆም እንዳለውም የቴብን አፍራሾች የአሶራውያኑን ከተማ ነነዌን ደግሞ በተራዋ ሲያሳድር የሜዶን ንጉስ ከ50 ዓመት በኋላ አፈራርሶ ራሱን የአሶርን መንግስት ሊጥለው ችሏል። በዚህም የትንቢተኛው የናሆምን ትንቢያ መፈጸሙን በዚያን ዘመን ዓለም አረጋግጣለች። በመጨረሻም ኢትዮጵያዊው ንጉስ ታንታሙን ከአሶራውያን ጥቃት ለመዳን እየሸሸ ከመንፊስ ወደ ቴብ ከተጓዘ በኋላ ወደ ናፋታ ሄዶ ሊቀመጥ ችሏል። ምንም እንኳ የመጀመሪያው ጉዞ ማለትም ከመንፊስ ወደ ቴብ ያመራው በሽሽት ባይሆንም አሶራውያን እየተከታተሉት መሆኑን ሲያረጋግጥ ግን ጉዞውን ወደ ናፋታ አድርጎ በዚያ በናፋታ ፍጻሜው ሆኗል። ኢትዮጵያዊው ንጉስ ታንታሙን በናፋታ እንዳለ 661 ከክርስቶስ ልደት በፊት ከአራት ዓመት የንግስና ቆይታው በኋላ ሲሞትም የኢትዮጵያ የግብጽ ግዛትም በእሱ ዘመን ተቋጭቷል። ከዚህ ጊዜ በኋላም በግብጽ ላይ ኢትዮጵያውያን የገዥነት ተወግዶ ሌሎች ሀያላን አገራት ባቢሎን፣ ፋርስ፣ ግሪክ፣ ሮማ፣ አረብ፣ ቱርክ ይፈራረቁባት ጀመር።
በአጠቃላይ እስካሁን ባየነው ከፒያንኪ ሁለተኛ ጀምሮ እስከ ታንታሙን ድረስ የኢትዮጵያ ግዛት በግብጽ ላይ የቆየበት ዘመን 127 ዓመታት ሲሆን ይህም ከ810 እስከ 661 ከክርስቶስ ልደት በፊት ያለውን ጊዜ ይሸፍናል ነው። የፒያንኪ 22ኛ ዓመት 22 ዓመት ሳይቆጠር ማለት ነው። ምስሎች ሁለት ላይ ምስሎች ስታተስ ኦፍ ኑቢያ ኪንግ ኦፍ አፕ ቱ 10 ፊት ሃይ ዌር ፋውንድ ቦሪድ አት ዘ ኑቢያ ካፒታል ኦፍ ካርማ ኢን ሱዳን ስማጅ ዲዩሪንግ ኢጂፕሽን ኪንግ ፓስማካ 593 BC they were recently disassembled source national geography february 2008 የሚል source ምስሎች ታያሉ። ምራፋ በዚሁ ተጠናቀቀ።